እዛ ገጠር ፖሊስ ጣቢያ አንድ ጻን ይዟል አላፊዋን ገላለች ነው የሚሉት አታስቢ በቅርቡ ሚስቴ ትሆኛለች እንዳጠጋኝ ጠበቆች ነን እሺ እኛ ፖሊሶች አይደለን ሰው ገላለች ለሱም በህይወቷ ትከፍላለች እሱንም ተወስነው አንተ አይደለህ የህግ እርዳታ ለሚያስፈልጋቸው ምንም ብር አያስፈልግም የነጻ አገልግሎት ነው የምንሰጠው ጠልፎ ማግባት እኮ ባህላችን ነው ባህላችንን ከከተማ የሚመጡ ናቸው ህጉ ግን በስራ ላይ መዋል አለበት ይች ልጅ ሰውየውን የገደለችው ራሷን ለመከላከል ስትል ነው ያንን ግን ፍርድ ቤቱ አያምንም ካሁን ራሴን ለመከላከል ነው ተብሎ ለሴት ልጅ የተፈረደ ፍርድ አላየሁም እኔም አውቀው ተኩሳ ሰው ነገደች ሂሩት ነፍሰ ገዳይ አይደለችም እንደውም በጣም ጎበዝ ልጅ ናት ምንድን ነው ወሬ የለሽ ቤት ስለማሉ ወንዶች እኔን ለማግባት የሚፈሩ ይመስለኛል ማሸነፋለብ የህሩት ክስ አንድ ነገር ሊያስመስል እናም ፍርድ ቤቱን የምጠይቀው ትክክለኛ እርምጃ እንደወስድ ነፃነት ለሁሉም ዜጋ የተሰጠ መብት ነው አዎ ሴቶችንም ጨምረው